የለተሰን በዝግጅታችን ኡሁድን በይበስ አሁንም ሞክ ደመቅ ሸብረቅ ጋር እንደቀጠለ ነው የሚገኘው። ድንቀት ነው ስንቀጥል ስዕል ነው አርት ነው እናገኘው ለየት ባለ መልኩ የሚሰሩልን ይመስለኛል። ላይቭ አርት ይሉታል ሰዓሊዎቹ ሁለት ናቸው። መድረኩ ለነሱ ልንልቀቅና ቁጭ ብለን እንደመመን እናንተ በትክክል አዎ ከዛ በኋላ ተመልሰን እንመጣለን። አዎ ይገናኛለን። በመከታተል ላይ የምትገኙት ኡሁድን በይበስ ነው። አሁንም በዝግጅቶቻችን እየተናናችሁ መልካም ሰንበት እያሳለፋችሁ እንደሆነ በመተማመን ወደ ቀጣዩ ፕሮግራማችን ተላልፈን ቀደም ሲል እንግዲህ ራክ እኔ መናገር ለማከተም በጣም አሪፍ ዘንድ ሲሰራ ተመልክተን ነበር ባላሰብ ነው ሁኔታ ተመልከችኝ። እኔ እናንተ በይበስ አስተራቂነት መሃል ላይ ባትኖርኩ እንዴት ነው ምንቆርጠው ይያልን ይያሰብን ነው ሁለቱ ብቻ እንደሆነ አን እናንተም ለብቻ የራስን ይዘት ይላል ነው የራስን ይዘት አይቀመጥ እንደዚህ ቀመጥ እንደዚህ ነው የሚያምርበት ልክ በጣም አሪፍ ነው በጣም አምራል የሰሩትም ባለሙያዎች ሲሰሩም እየተመለከትናቸው ነበር። አዎ በጣም ደስ ብሎናል እና መሰግናለን። በጣም ነው እናምረው በጣም ነው የሚያምረው ወለት በጣም ነው የሚያምረው። አዎ ምን የሚባል የሰላ አይነት ነው ይሄ? ላይቭ አርት ይባላል። በብዛት መድረክ ላይ የሚሰራው ላይቭ አርት ነው። ላይቭ አርት ከሰራው ጀመርከው በሳተ ተዋወቃቸው
በጣም ደስ ይላል ማለት ነው። በጣም ደስ ይላል። ሳሊና ካርቱኒስት ዮናስ በሬ ይባላል። እሺ። ሳሊና ቀራጺ አንዷለም ሞገስ ይባላል። በጣም ጎበዞች። በጣም ለየት ያለ በጣም ለየት ያለ ሰው ነው። እኔ ምጭማ መነካት ዝም ብዬ ፈዚህ ሁሉ ባይሆን ደስ ይለኛል። በጣም ያምራል። እንግዲህ ሁለታችሁም ሳሊ ከራዜና ካርቱኒስት እሺ፣ የተለያየ ዘርፍ ላይ ልትሰሩ ትችላላችሁ ትሰራላችሁ፣ ግን እንዴት ተጣመራችሁ? አብራችሁ እንዴት መስራት ጀመራችሁ? አብረን መስራት የጀመርነው ያው ከተፈሪ መኮንን የስዕል ትምህርት ቤት ከተመረቅን በኋላ ያው ከዛን ጊዜ ጀምሮ ነው አንድ ላይ ስቱዲዮ እንትን አለ መሰረትን ስቱዲዮ። ከዛን ጀምሮ እስካሁን ያው 7 አመት ሆነን ማለት ነው አንድ ላይ መስራት ጀመርን። የት ቦታ ነው ስላችን ብዙ ጊዜ እንደምታሳዩት እንደዚህ የተለያዩ መድረኮች ላይ ላይቭ አርቶችን እንሰራለን። ከዚህ ባሻገር ደግሞ የራሳችን አርቶችን እንሰራቸዋለን። ኤግዚቢሽኖች የተለያዩ ቦታ እናቀርባለን እና ስዕል ምናምንም እንሰራለን ስቱዲዮአችን ማለት ነው። እና ይሄንን ደግሞ አንዳንዴ ላይቭ አርት እንሰራለን ያው ወደ ህዝቡ ለመቀረብ። አዎ ይሄን እንሰራለን። በጣም የሚያቀርብ ስራ ነው። አዎ እንግዲህ በላይቭ አርት ላይ ምን አይነት ስራዎች ናቸው? አሁን ስቱዲዮ ውስጥ ሆናችሁ ስትሰሩ የምትሰሩት አይነት ስራ ሊለያይ ይችላል። ላይቭ አርት አብዛኛው ሰው ጋር ስለሆነ በሚገባን መልኩ ነው የምትሰሩት። አሁን ፎቶአችን ባይሆን ምናልባት ውስብስብ ብሎ ሚስጥራዊ ሊሆንብን ይችል ነበረ። ልዩ የሚያደርገው ምንድነው? ይሄ ነው። አዎ ልዩ የሚያደርገው ምናልባት አሁን አብስትራክት ነው ብንሰራ ትንሽ ከሰው ልንርቅ እንችላለን። የሰው አንደርስታንድ ትንሽ አብስትራክት ላይ ሌሎች አርቶች ላይ ትንሽ እንትናል ገና ነው አልዳበርንምና በዚህ ብንጀምር ብለን ነው በታዋቂ ሰዎች ፖርትሬት አርት እና እንደዚህ ስሰሪላቸው የመደነቅ እንትን የመደሰት እንትን አለባቸውና ከዚህን ጀምር ብለን ነው እንጂ ለወደፊትም አብስትራክትንም እያላመድን ሌሎች ልጆች አርቶችን እንደዚህ ላይቭ ማለት ነው በግላችን ስቱዲዮ የተለያዩ አርቶችን እንሰራለን። ከአብስትራክት ጀምሮ ሪያሊስቲ ትእዛዞች የተለያዩ ስራዎችን እንሰራለን። አንዴ እንዳለው ከህዝብ ጋር ለመቀራረብ ግን ትልቁ ነገር የፖርትሬት በጣም ነው የሚያምረው። ምን አይነት ማቴሪያሎች ነው የምትጠቀሙት? ለላይቭ እንደዚህ ለላይቭ በቀለምም እንሰራለን። ላይቭ በቀለም እንሰራለን፣ በዚህም እንሰራለን። ላይክ ሻይነር እና ማጣበቂያ ነው። ሌላው ግን ፔንቲንግም ስራ አክሊሪክ እና ኦይል ቀለሞችን እንጠቀማለን። በጣም ነው የሚያምረው። በጣም ነው የሚያምረው። ፈዘናል እኔ ነው። በጣም በጣም ነው የሚያምረው። እሺ በቀጣይ ምን አስባችኋል? ይሄንን በርግጥ ወደዛ ማሳደግ አለ፣ ግን ደግሞ ይሄኛው ህዝብ ፊት ነው። ከኋላ ደግሞ የምትሰሩት ስራ አለ። በቀራጺነትም ሌላ ትልቅ ሙያ ነው። በተለይ ቀራጺያን የውጭ ስራዎችን ስናይ ትንሽ እኛ ጋር ብዙ አይደለም፣ ገና ብዙ ነገር ይቀረናል ብዬ አስባለሁ። ሁለታችሁም ካርቱንም ካርቱኒስትም ብዙ ያለ አይመስለኝም። ወይም ስራው ሰው ፊት የሚቀርበው ይሄ ስለሆነ ነው የምናየው በብዛት። የካርቱን አርቶች እንደምናውቀው መጽሔቶች ላይ፣ ጋዜጦች ላይ ሊሆን ይችላል። ከዛ ባሻገር ፊልም ይሰራበታል። አሁን አለማችን ላይ እየተቆጣጠረ ያለው እንደውም የካርቱን ፊልሞች ናቸው በብዛት ቶፕ 10 ላይ አንደኛ ላይ የሚቀመጡት። እና እንትኑ አለ ግን ያው እዚህ ሀገርም ብዙም ሽፋን ስለማይሰጠው እንጂ መጽሔቶች ላይ ጋዜጦች ላይ ብዙ ካርቱኒስቶች አሉ እዚህ ሀገር፣ እንደውም እየበዙ ነው። እነማን እዚህ ስዕል ላይ አርፈዋል? ከታዋቂ ሰዎች ከእኔና ክራኪ ክቡር ዶክተር ሼህ መሀመድ አላሙዲን ቤተ መንግስት የዛሬ 2 ዓመት አካባቢ ተጋብዘን እዛ ሰርተናቸዋል። አሁን ቅርብ ጊዜ ደግሞ ታከለ ኡማ ከንቲባ ታከለ ኡማ ሰርተናቸው ነበር። አፍሪካ በጣም ነው። ሌሎችም አንተ ጨምር። አዎ ሌሎችም እንደዚህ እንደሰራቸው አሉና ያው ቀጣይ ብዙ ያሰብናቸው ስራዎች አሉና ይህንን ያው እንደዚህ ሾዎች ስንጋበዝ ነው የምንሰራውና ላይክ ደግሞ እንደዚህ ስትሪት አርቶችንም አስብናል። የከተማው ላይ አሁን አብዛኞቹ ከተሞቻችን በባነርና በእንትን ነው በጣም ተጠርቀው ያሉትና በፔንቲንጎች ደግሞ ከተማውን ውስጥ አርቶችን ልንሰራ አስበናል። እና ያው ክሊፕም ለመስራት አስበናል። ሙዚቃና አርቱን አንድ ላይ አድርገን ያው ሌላው ዓለም የተለመደ ነው። አርቶችና የተለያዩ ነገሮች ኮላብሬት አድርገው በጣም ብዙ ነገር ይሰራል። እና እኛም እስቲ ክሊፕና አርቱን አንድ ላይ አድርገን እኛ ባንዘፍንም በሙዚቃ አድርገን መስራት አስበናል። እኔና ራኪ ባል ራስን እንቻል ዘይ ይሰሩልን እንደው ወይ ክሊፑን እንደው በዚህ አጋጣሚ ይሰራል ከነሱ ጋር። እሺ የከተማ ውስጥ አርትን ስናነሳ እንግዲህ መንገዶች ላይ የተለያየ ቦታ ላይ የተሞከረ ትንሽ ነገር አይተናል ከዚህ በፊት። ምን ትመክራላችሁ እንደ ባለሙያ? እኔ አሁን ብዙ ቀለም ይጨንቀኛል። ብዙ አይነት ስትሰራ ምንድን ነው የሚመከረው? ግርግር አይፈጥርም? ለአይን አይከብድም? ምንድን ነው የሚመከረው? ምን አይነት ቢሆን በብዛት አሁን የተለመደ እንትን አለ
ቤተሰብ የሆኑ ቀለሞች ይባሉ ነገሮች አሉና ኮምፕሊመንታሪ እና ፋሚሊ ቀለሞች አሉ። ምናልባት እነሱን አስማምተን ከሰራን አይናችን ላይ ለረብሽ ይችላል። ምናልባት እሱ ግንዛቤ ስለሌለን ይሆናል አምጥተን ሁሉንም እንደባላልቀው። እና እሱ ከታሰበበት አንዳንድ ስራዎች እንዳልኩሽ ቀስ በቀስ ሰው ለማላመድ ከተማችን ላይ በጣም ትልልቅ እንትኖች አሉ። ግድግዳዎች ምንም ያልተሰራባቸው ተሞክሮም ነበር የተሞከረውም ብዙም አጥጋቢ አልሆነምና እኛ እንደ ጓደኛሞች ከዚህ ፍትም ከከንቲባ ጋር ወርተናል። እንሱን የባቡር ጣቢያዎቹንም ሰው በሚገባው ሁኔታ ለማሳመር ያው እንትን ይያልን ነው ፕሮፖዛል ለመጻፍና የሚያመሃል በእንዲው አይነት አይደለም። ግራፊቶ የሚባሉ አርቶች አሉ አሜሪካ እንደውም በጣም ብዙ አሉ። የበየጎዳናው የሚሰሩ አርቶች እነሱን ከኛ ሀገር ባህል ጋር አቀናጅተን ራኪ እንዳለችው ለአይን እንዳይረብሽ አድርገን ለመስራት ያሰብን። አሁን ሌላ አይን አረብሽም አረብሽም ነው። ከተማ ውስጥ እዚህ ቦታ ነው አለልም ግን አንድ ቦታ ላይ አለ ተበሳጭቼ በተለይ በዛ ጋር እንዳላል አልናገርም። አይ ከተማው ላይ ማሱ ብቻ ሳይሆን ይሄ ህንጻዎች ራሱ ሲሰሩ ምንም ያማከሉ አይደለም የሚሰሩት ባልሙኒየም ነው። የከተማውን የህዝቡን አይን አይጠብቁም። ይሄ የቀለም ይሄ የድምጽ ረብሽት እንደሚባለው የቀለም ረብሻ በቃ በጣም ከተማችን ላይ የሚገርም ረብሻ። የራሳቸውን ማስተዋቂያ ማስተዋወቅ እንጂ የሚያስቡት በምን አይነት መንገድ ነው እናስተዋውቀው ለህዝቡ ሰው አይኑን ረብሽዋል ምን አይታሰብም ለህዝቡ። እና ይሄ አርቲስቶችንም የማማከር ነገር የለም የማስተዋቂያ ስራዎች ላይ በቃ ማስተዋቂያውን በብዛት መልቀቅ እንጂ ደምቆ እንዲወጣ ነው ደምቆ እንዲወጣ እንጂ ሁሉም የራሱን ሲያደምቅ ግርግር ነው አላለም በጣም ነውና። አሁን ለምሳሌ ራሱ አቤት አደባባይ ጋር ሰው በጣም ይዝናናበት ቦታ ነው ግን በጣም ተረብሾ ያለው ከተማ ውስጥ እሱ ነው በቃ ሁሉም ባነሩ ነው ያመጣ እንትን የሚለውና የተለያዩ ድርጅቶች በእንደዚህ አይነት ነገር ማስተዋወቅ ቢጀምሩ አጋጣሚና እንትን እንደማቀራላችሁ ያው አርቱ ላይ ኢንቨስት እንዲያደርጉ ነው። አሁን ዓለማችን የተቆጣጠረው በጣም ብዙ ሞናሊዛ ማየት ይችላል። ምንም ሳውዲዎች አሁን የክርስቶስን የዳቪንቺን ስዕል የገዙት ክርስቶስን ፈልገውት አይደለም ላይክ እነሱ እምነታቸው ሳይሆን ግን አርቱን አክብረው መጎብኛ እንዲሆናቸው ነው። ህዝብ ያንን ስዕል ብሎ በጣም ብዙ ይሄዳል ወደ ሳውዲና ያው መንግስትም ባላፕቶችም እዚህ ላይ እንትን እንዲል ነው። ያው በጣም ብዙ ሳሪዎች አሉ ከኛ ውጪ በጣም ትላልቅ ሳሪዎች አሉ እና እነሱንም አንተን ብለው ቢያሰሩ ነው እንዴ። አቅሙ አልጠፋም ባለሙያው ማለ ግን በቃራ ተቀናጅቶ ማሰራት መቻል ነው ያሰራሰው ነው። ስለዚህ እና ተመርስ በርስ ተባበሩ የሚመለከተው ሁሉ ቆንጆ ከተማ እንዲኖረን እንፈልጋለን በተለያየ መልኩ። እናንተን ከልብ እናመሰግናለን። እጅ ጋር እንመጣው እናመሰግናለን። እናመሰግናለን። ምን አስባችሁ ነው ግን ያልከፋፈላችሁ ነው ማለት ያው ፕሮግራሙ ሊቀጥል እጅ ጋር እናመሰግናለን። በርቱ እናመሰግናለን። በጣም ጥሩ። እሺ ፕሮግራማችን አሁንም ይቀጥላል።